Salam tenestilin ye to the truth, Melkacho Chachin, Kisat at Dis Ababa, one no studio, Yesatun Zenochise, Carbello, Yitnacacho, Toshoman, and Yabrachunkoyo. Be America yet at Alo, ye visa geda, Ethiopia, Becatanova, Metakedo, Al Shababin, ye Mekalakana, Lilochets at the Tat Becasroshlet, as on Demiameta, Yoch Gude Minister Astawaka, Yoch Gude Minister, Alak Abai Ambassador Dina Muftiz, Ari Besetu, Sam Temeglecha, and Detanagaru to Sani Becatano, Shibertan in Natan, Be Mekalakal Ragad, Ethiopia, Yakana Wenechia, Lor Sralai, Alutates, no, Yinoral Bilal, Ba America Mengis, Theatre, Lefosani, Meleso, American Ochin, Magdatwak Ramsilu, Ambassador. Sadder Dina Yabrarut. Yoch Gude Minister Tlant about Omeglech Am, Yamirka Mengist, Usane, Betupia, Yost Gudele, Lemegbatia, Lemakorena, Kiflezeman, Nit Shagaron, Rajinet, Kagimutust, Yalaskeba, Scone address, Ethiopia Mengis, Kamir Kamengistigar, Yalun, Yalut, Yoshkunet, Melesblo, Lamatin, Yigededal Silastokwal, Ambassador Dina, Bezari Meglech Acho, Sudan Nagibs, Egarat, or Lemmed Madregichla, Lutupiangan, Lualayunetacho, Lemast Abek, Hulim, Zegjunacho, Blual, Ambassador Dina. The Gelezut, Bagarul Alenet Gude, Mitenya, Hesbim Hone, Mekalakaria, Sarait and Delilene Tawakal, Sudanana, Gibbs Bedumbera Kababi, yet Mert or Lemmed Biadergum, Hulizim and Demnelo, Betupia, Kisare Mehmeta, Moni Lebetum, Kisara, Yemeta Konagin, Yetupia Lo Alenet, Lemetabek, Yemisaro, Hail, Melashu Lemestat, Hulim Zegejuno, Silasaswal, Ethiopia Mengist, Bezi, Dereja, Mnetizo, Yetank Sak Samonun, Ambassador Dina, Abrartual. Yeah, Joe Biden Astrader, Betupia Mengistra, Dismak, Eb, Met Al, Yolatunagratic, Oyo Rajinet, Bicham, Sion, Migodo, Catanon Derga, Yerasiona, Fresh Melecton, Demester Lift, Tokyo, Ye, Politicatente, Laurus Freeman Gellets, Ethiopia, Ye, Misrak Africa, Ye, Joe Le Politican, Mizan Bemet, Abek Ragertelic, Astor's own Dalati Tawakal, Yalutentanu, America, Ethiopia, Mengist, Betigrek, Lelia Kedon, Yeg, Mask, Berzemechan, Bekutus at Mera Mirler, Majamet, Arafa, Ye, Catanon Politica, Yabelet, Kama, Wesasevizele, Fida, አይኖሮም ብሏል ትንታኔውን የተመለከተው ደረጀ ይመር ነው ጎበዜሳይ እንደሚከተለው ያቀርባል ከቀናት በፊት የአሜሪካ ስቴት ሴክሬታሪ አንቶኒ ብሊንከን በኢትዮጵያና በኤርትራ ከፍተኛ ባለስልጣናት ላይ የጉዞ ቀባ ሀገራቸው እንደጣለች ማስተዋወቃቸው የሚታወስ ነው እንደ ስቴት ዲፓርትመንቱ መግለጫ ከሆነ ቀባው የባይደንን አስተዳደር በኢኮኖሚና በጸጥታው ዘርፍ ለኢትዮጵያ የሚለገሰውን ድጋፍ ያካትታል በአፍሪካ የፖለቲካ ጉዳዮች ላይ ጥልቅ ትንታኔ በማቅረብ የሚታወቁት ላውረንስ ፍሪማን ይህንን የጆ ባይደን አስተዳደር እርምጃ አቋም ጠንከር ባለቋንቋ ተችተውታል ምንም እንኳን ስቴት ሴክሬታሪው ብሊንከን በይፋ ለመግለጽ ባይደፍሩም በትራምፕ ዘመነ መንግስት የታቀበው የ130 ሚሊዮን ዶላር የአሁኑ ውሳኔ አካል ይሆናል ተብሎ እንደሚጠበቅ ጸሐፊው ጠቁመዋል ከዚህ በተጨማሪም የአሜሪካ ደንገጡር ከሆኑት ከአይኤምኤፍና ከዓለም ባንክ ለኢትዮጵያ ፈሰስ የሚደረግ ነው አይቀባል ይደረግ እንደሚችል አንዳንድ የመንግስት ምንጮችን በመጠቆም ላይ እንደሆኑ ተንታኙ ፍሪማን አንስተዋል አሜሪካ ይህንን አይነቱን ርምጃ በመውሰድ በሁለቱ ሀገራት መካከል ያለውን የቆየ ትብብርን በመጉዳት ብቻ ይወሰንም ያሉት ተንታኙ ኢትዮጵያ የምስራቅ አፍሪካ የጂኦፖለቲካን ሚዛን በመጠበቅ ረገድ ትልቅ አስተዋጽኦ እንዳላት ከግምት ውስጥ ከገባር ጃው ቀጠናውን የበለጠ ለትርምስ እንደሚዳርገው አያጠራጥርም በማለት ድርጊቱን ኮንነዋል በሪፐብሊካንም ሆነ በዲሞክራት ዘመነ መንግስት ሽብርተኝነትን በቀጠናው በመዋጋት የአሜሪካ ሁነኛ ጋር የነበረችው ኢትዮጵያን በእንዲህ አይነቱ አፍራሽ ርምጃ ለማሸማቀቅ መሞከር በምንም መመዘኛ ምክንያታዊ ሊሆን አይችልም ብለዋን ጸሐፊው ከጦርነት ምንም አይነት በጎ ነገር አይገኝም ህወሓት በጥቅምት 24 የፈጸመው ድንገተኛ ጥቃት ልክ ፕሬዝዳንት አብርሃም ሊንከን በዩኒየን ፎር ከተቃጣባቸው ጥቃት ጋር ይመሳሰላል የጠቅላይ ሚኒስትር አብይ አስተዳደር በወቅቱ ተገቢውን ያጸፋ ምላሽ ባይወስድ ኑሮ ሀገሪቱ የትርምስ ቀጠና መሆኑ አይቀርም ነበር በማለት የጉዳዩን አደገኝነት አስታውሰዋል አንዳንድ የምራባያን የመገናኛ አውታሮችና ድርጅቶች ህወሓትንና ማዕከላዊ መንግስትን በእኩል የሞራል ደረጃ ላይ በማስቀመጥ ፍርድ ለመስጠት ሲሞክሩ ስናስተውል ምን ያህል በሴራ ፖለቲካ እንደ ተተበተቡ ግልጽ ይሆናል ብለዋል ጸሐፊው አሁን ጭራሽ ባስ ብለው የምራባያን የሚዲያ አውታሮች በኢትዮጵያ መንግስትና በህወሓት መካከል የተካሄደውን ጦርነት መነሾ ሌላ መልክ ያላበሱት ነው ያሉት የፖለቲካ ተንታኙ ፍሪማን ባብነትም በቅርቡ አሶሺየትድ ፕሬስ ያሰናዳውን ሚዛናዊ ያልሆነ ዘገባ በዋቢነት ጠቅሰዋል
እስካሁን የኢትዮጵያ መንግስት የዘር ማጽዳት ወንጀልን እንደፈጸመ ስቴት ዲፓርትመንቱም ሆነ የደህንነት መስሪያ ቤቱ ያገኘው ተጨባጭ መረጃ የለም። አብዛኛው የባይደን አስተዳደር መንግስትን ለመወንጀል እንደ ማስረጃ የሚጠቀመው የመገናኛ አውታሮችን የወሬ ምንጭ እንደሆነ ጸሐፊው ገልጸዋል። አሜሪካንን የሚያህል ግዙፍ ሀገር የራሳቸው ድብቅ አጀንዳ ባላቸው የመገናኛ ብዙሃንን እንደ መረጃ ምንጭ በመጠቀም ለማዕቀብ መጣደፍ የሀገሪቱን የደህንነት መስሪያ ቤት ቁመናን ግምት ላይ የሚጥል እንደሆነ ላውረንስ ጠቅሰዋል። የማዕቀቡ ፍሬ ነገር የኢትዮጵያ መንግስት የወሰደው የህግ ማስከበር ዘመቻ በመኮንን ከህወሓት አማጽያን ጋር ድርድር በአፋጣኝ እንዲደረግ ቅድመ ሁኔታዎችን ይደራደራል። ይህ የባይደንን አስተዳደር ሚዛናዊ ያልሆነ ፍርድ መለስ ብለን የ16ኛውን የአሜሪካ ፕሬዚዳንት የአብርሃም ሊንከንን ታሪካዊ ፈተና እንድናስታውስ ያስገድደናል ብለዋል ጸሐፊው። የ16ኛው የአሜሪካ ፕሬዚዳንት አብርሃም ሊንከን መንበረ ስልጣኑን በተቆናጠጡ በሁለት ሳምንታት ውስጥ የፌዴሬሽን አካል የነበረው ደቡባዊ ግዛት ለማዕከላዊ መንግስት እውቅናን እንደማይሰጥ አወጀ። ፕሬዚዳንት ሊንከን የሀገሪቱን አንድነት ለማስጠበቅ ቁርጠኛ አቋም ነበራቸው። ይህንንም እውን ለማድረግ የ750 ሺህ አሜሪካንን ህይወት የቀጠፈ ጦርነት ሊያውጁ ችለዋል። ከህብረቱ ጠላቶች ጋር ማንኛውንም ድርድር ላለማድረግ በመወሰን በዓላማቸው ጸንተው ቆዩ። በዚህም የሀገራቸውን አንድነት መታደግ ችለዋል። የኢትዮጵያ መንግስትም ከዚህ ታሪካዊ የአብርሃም ሊንከን ገድል የተለየ ስራን አልሰሩም በማለት የፖለቲካ ተንታኙ ላውረንስ ፍሪማን ጽሑፋቸውን ደምድመዋል። አሜሪካ በየስድስት ዓመቱ በሚካሄድ ምርጫ መሪዎቿን ብትቀያየርም መሪዎቿ ግን የሀገራቸውን ጥቅም ከማስጠበቅ ረገድ ልዩነት እንደሌላቸውና ሁሉም ለሀገራቸው ጥቅም ቅድሚያ እንደሚሰጡ ይነገራል። በፖለቲካና በኢኮኖሚ የበላይ ሆኖ መቀጠል ማንኛውም የአሜሪካ አስተዳደር የማይደራደርበት ጉዳይ ስለመሆኑም የሚገልጹት ተንታኞች፣ በዚህም በተለይ የአፍሪካ ሀገራት እንዳይለወጡ ራሳቸውን እንዳይችሉ ማድረግ አንዱ የግል ጥቅም ማስጠበቂያ መርሃቸው እንደሆነ ይገልጻሉ። የአሜሪካ አስተዳደር በአፍሪካ ሀገራት ላይ ሊኖረው የሚችለውን የዲፕሎማሲ አቅጣጫ በተመለከተ ተከታታይ ሀሳቦችን በማጋራት የሚታወቁት ፕሮፌሰር አለማየሁ ገብረ ማርያም በተለይ ኢትዮጵያ በባይደን አስተዳደር የሚገጥማትን ጫና ቀድመው አስቀምጠዋል። አሁን የተጣለውን የጉዞ ማዕቀብ ጨምሮ በኢትዮጵያ ላይ የሚፈጠረውን ጫና በዋናነት የሚዘውሩት አፍቃሪ ህወሓት የሆኑት የባይደን የሀገር ውስጥ ፖሊሲ ምክር ቤት ኃላፊ የሆነችው ሱዛን ራይስ ናቸው ይላሉ። ጌራ ጌታቸው በዚህ ጉዳይ ላይ ያዘጋጀውን ትንታኔ ያለም ተከታትለን እንመለስ። በየጊዜው የሚኖረው የሀገር አሜሪካ አስተዳደር በአፍሪካ ሀገራት ላይ ሊኖረው የሚችለውን የዲፕሎማሲ አቅጣጫ ቀድሞ በማመላከት የሚታወቁት ፕሮፌሰር አለማየሁ ገብረ ማርያም የባይደን አስተዳደርም በምርጫ አሸንፎ ወደ ስልጣን ሲመጣ ግምታቸውን ከማስቀመጥ አልተቆጠቡም። በሚቀጥሉት 4 ዓመታት ስልጣን ላይ የሚቆየው የባይደን አስተዳደር በኢትዮጵያ ላይ ሊፈጥረው የሚችለውን ጫናም ተስፋ አስቆራጭ ትንበያ ሲሉ የገለጹትን ሀሳብ አጋርተዋል። በባይደን አስተዳደር ውስጥ በቅርቡ የውጭ ጉዳይ ሚኒስትር የሆኑት አንቶኒ ብሊንከን፣ የብሔራዊ ደህንነት ምክር ቤት አማካሪ ጄክ ሱሊቫን እንዲሁም የአገር ውስጥ ፖሊሲ ምክር ቤት ኃላፊ የሆነችው ሱዛን ራይስን ጨምሮ አንድ ቡድን በኢትዮጵያ ላይ ሴራ የሚያሴራ አለ የሚል እምነት አለ ሲሉ የጻፉት ገና የባይደን አስተዳደር ስራውን በጀመረበት ወቅት አካባቢ ነበር። ይህ አስፈሪ የወረው ቡላ የሴራ ቡድን ኢትዮጵያን ለማጥፋት ረጃጅም ስለቶቹን እየሳለ ነው ሲሉም መጠቆማቸው ይታወሳል። የአሜሪካን ፖሊሲ በኢትዮጵያ ዘዋሪ የሆነችው በስውር የምታካሄደው የማይታየው እጀ ረጅሟ የሆነችው የህወሓት ንግሥት ሱዛን ራይስ ናት ሲሉ፣ ሴትዮዋ ወደ ስልጣን ስትመጣ ጀምሮ የህወሓትን ዓላማ ለማሳካት መቋመጧን ሳይጠቁሙ አላለፉም። አንቶኒ ብሊንከን የአሜሪካ የውጭ ጉዳይ ሚኒስትር ይሁን እንጂ እሱ የሚሰራውና የሚናገረው ሱዛን ራይስ በል ያለችውንና አድርግ ያለችውን ነው ሲሉም የውጭ ጉዳይ ሚኒስትሩ አሻንጉሊት እንጂ ትክክለኛ የውሳኔና የተግባር ሰው አለመሆኑን ገልጸዋል። የብሔራዊ ደህንነት ምክር ቤት አማካሪው ጄክ ሱሊቫን ቢሆንም ይናገራል ግን ቃላቱ የሱዛን ራይስ ነው በማለት ፕሮፌሰር አለማየሁ ገብረ ማርያም የሱዛን ራይስ እጅ ረጅም ስለመሆኑና የአስተዳደሩ ፍላጭ ቆራጭ ባለስልጣን ስለመሆኗ አትተዋል።
Susan Rice, Wayanin, Wada Siltan Lemmelis, Wada Hala, Wem Wada Fit, Gombas Canablat Saralet Chalu Sahafu, Naziba Susan Rice, Agafarinetimi Marutsos Sawatch, Yetupian, Jerbalamas Berna, Ethiopianen, Indimbarakakunan, Dilamunu, Yetachalachon Huladar Galusilu, Korat Befit, Gimtachon, Askamtona Ber. Yetinyo diplomat, Wem Menakulu has been the Samacha or Gitanyamon by Chalem, Inisahafi, Blinken, Sullivan na Susan Rice pay to Pialai, Hailing Yatats on Lamatal, Kedmahunetauchin, ask him to Alsiluetana Garut, Gana, Bamal down a burr. Boktum, Bets Uvacho, and Nazi to Piatalato, Chikadacho, Ye Ethiopian Jerba, Mas Berno, Silum Tanagral. Ye American, Yerdata Takakam, Kalam Bank, Hulaga Bidroch, Bamerica Investmentos like Gedewuchin, Mark Wuchin Bametakam, Ethiopian Bagulbatwa Mamberkek, Wadanya Tukratachona, and Getlangetmo, Yemi Makakarubat Kudaino Silum, Takumuna Ber. Susan Rice, Yemtizawuro, Yibudin, Kauropa Habrat Garbamhon, Ndunka Ethiopia, Yagarust Neuchitalatus Garbama Ber, Ethiopia Lamataramas Nahawat Mamelesim Chalbet Mangadhulu, Lama Machachet, Besawur and Demisarum, Professor Alamayo, Belzufacho, Amalaktoal. Yenin, Yesustun Palasiltana Sira Yetakatalu, Sagalitu and a Berth Professoru, Yasirunji, Isakalachom Silum, Dirgitacho Kafatin Bostu, Kamal Lamet Izalele, and the Mayhonem, Bok Tumnatachungalzoal. Ye Obamaster at the Remmeles below Belzufachek Anut, Professor Alamayo. Ye Obamaster Adder Baitu Piaust, Yet Grahiz Netsauchi Gimbarta Neg, Yegus Apartheid Sratan Sida Gif, Siat and Akir, and then a Brastau Sol. Deiro Panakurator Bolet Tishat Ramist, Obama with Ethiopia Bamhead, Yehuatan, Metoba Matuimir Chadil, Democracia in Oblo, Buffetsum the Gafinatu, Tarik Mara Sausetet, Mesratunum, Aizen a Gamsiloakloal. Ye Obamaster Adder Yeberadanet Amakario Susan Raisem, Yoletishatram Miss Mircha, Matoba Mato, Democracy Monus Tawuj, Destoan, Besak, Bamatatavna Bersilum, Yoktun Drama, Geltautal. Baitu Piaus, Balafutum Hona Bahonu, America, Uchugudai Policy Ushlai, Lemakraker, Bakimaraja, Low Manning Yomso, Likraker and Nichlal, Bakimaraja Chalunya Milt Professor Ru, Yamerica Strader, Baiting Yom Gizele, Ethiopia Madakamanji, Madeg, and the Maj and the Galsol. Samonuni America Mangus, Baitupia Mangus Palace at Anatrai, Yaguzo Gadamat Aluntakatlu, Suvachone Katalut Professor Alamayo, Yehusani, Kanasuza Rice, Ras, and the Mayord, Kadam Silsin Lagarutina Baron, Wabiadr Go, Asnebbal. Professor Rusitsafu, Susan Rice, Lantoni Blinken, Silk the Wallach, Kazam, Ethiopia Mengist, Indimberakak Madraga Lebenalachu, Lazim, Yeguzo Makavendital, Azazachusilu, Hida Tunaskam Toal. America Yoktober Surprise Milut, Ye Politica Bilinda Lacheta Komut, Professor Alamayo, Yim, Yamerika President Timurcha Kamikaid Bet, Hedarwar Kadamulu Midderagendonagel Toal. Bedaror, Yamirka Mercha Mikahed Bet Montakatlo, Yemircha Utietulaich Analam after, Bet Gim Torlai, Ye Politica Surprise in Deminor, Yagritun Ye Politica Bahal, Astausual. Americawayan and Surprise Binorachum, Susan Rice Gin Bamechusani Mikahedon, Ye Ethiopian Mercha Betamelekete, Bzu Surprise Ochaluasilu, Sahafu, Asferoal. Setiwa, Baker Bode Ethiopia Lagumit, Yedolana Baruti, America Africa Gudauch, Ligumalektenya, Jeffrey Fittleman, Ethiopia Mengisla, America Mambarka Kandalabet, Lamario Chuna Ground Dimala Sumalekt San Nico, Likoachona Barilalu, Professor Alamayo. Yenin Kaladragacho, Alamaitoti Mayoko Maakab, Tekananavala Chubele, Nigger Sitilim, Malekt de Ravandalakaj, Safuch Amroatatol. Fittleman, with a Gibsbaka Nubatoktum, Yetala Kudasek Divum Batamelekata, Ethiopian Academiakish Fusirauchin, at Tamalakwanum, Professor Alamayo, Betsufacho Takumwal. Susan Rice, who attended with the Sultan Lemeles, Yemat Wat the Taunagarna, Yemat Fetsmo Koshashatagvare Lemalut, Professor Ru, Bemechum Chalai Chalam after,
የኢትዮጵያ መንግስት ህወሓትን ወደ ስልጣን ዲመልስ ለማድረግ ትሞክራለች ሲሉም የትጋቷን ጥግ አስቀምጠዋል። ይህ ሁሉ ትግል ከመሪ አፈነገጠና ዓለም የማይቀበለው በመሆኑ በኢትዮጵያ ላይ የሚያመጣው ጉዳትና የሚፈጥረው ጫና ለመኖሩን ቀድመው እንደጠቆሙት ሁሉ በዚህ ጽሑፋቸው ማስቀምጠዋል። ፕሮፌሰር አለማየሁ ገብረ ማርያም በተከታታይ በሚያወጧቸው ጽሑፎቻቸው በባይደን አስተዳደር ውስጥ በቅርቡ የውጭ ጉዳይ ሚኒስትር የሆኑት አንቶኒ ብሊንከን፣ የብሔራዊ ደህንነት ምክር ቤት አማካሪ ጄክ ሱሊቫን እንዲሁም የሀገር ውስጥ ፖሊሲ ምክር ቤት ኃላፊ የሆነችው ሱዛን ራይስ በሱዛን ራይስ መሪነት በኢትዮጵያ ላይ ሴራ የሚያሴሩ ቀንደኛ ባለስልጣናት መሆናቸውን ተናግረዋል። በእርግጥ በርካታ ተንታኞች ይህ ጉዳይ ኢትዮጵያ ሊያስጨንቃት አይገባም፣ ጫናው ከጥቂት ባለስልጣናት የመጣ እንጂ ከመላው አሜሪካውያን የመጣ አይደለም ሲሉ ይደመጣሉ። ሰሞንኛው የአሜሪካ አብዝቶ ጣልቃ ገብነት የት ይደርስ ይሆን? ኢትዮጵያስ ምን የዲፕሎማሲ እርምጃዎችን ትወስዳለች? ወደፊት የምናየው የዲፕሎማሲ ክስተት ይሆናል። አሜሪካ የጣለችው የቪዛ ክልከላ ሁለቱ ሀገራት ለክፍለ ዘመናት የነበራቸውን የጠነከረ ግንኙነት የሚሸረሽር መሆኑን ኢትዮጵያውያንና የኢትዮጵያ ዲያስፖራ ማህበረሰብ አባላት ገለጹ። በተለያዩ ሀገራት የሚኖሩ ኢትዮጵያውያን የዲያስፖራ ማህበረሰብ አባላት ውሳኔው አግባብነት የሌለው በመሆኑ ቆም ብሎ ማሰብ እንደሚገባ አስገንዝበዋል። የዲያስፖራ ማህበረሰብ አባላቱ የማህበረሰብ አንቂዎች፣ የህግ ባለሙያዎች፣ በተለይ ዓለም አቀፍ ሚዲያዎች የሚጽፉ አምደኞችን ጨምሮ በተለያዩ ሙያዎች ላይ የተሰማሩ ናቸው። የጆ ባይደን አስተዳደር በተለያዩ ምክንያቶች ነው በሚል በኢትዮጵያ የስራ ኃላፊዎች ላይ የቪዛ ክልከላ መጣሉ ይታወሳል። ይህንን አስመልክቶም የዲያስፖራ ማህበረሰብ አባላቱ ክልከላው አግባብነት የሌለው መሆኑን ገልጿል። ከዚህ ባለፈም አሜሪካ የሰብአዊ ጉዳቶችን ለታላቁ የህዳሴ ግድብ እንደ መደራደሪያ ለመጠቀም ማሰቧን በመጥቀስ አካሄዱ የተሳሳተ መሆኑንም አስታውቋል። እንዲሁም አሜሪካና ኢትዮጵያ ለክፍለ ዘመናት የነበራቸውን ፖለቲካዊና ኢኮኖሚያዊ የጠነከረ ግንኙነት የሚሸረሽር በመሆኑ ቆም ብሎ ማሰብ እንደሚገባም ገልጿል። ክልከላው ተገቢ እንዳልሆነ በመጥቀስም አሜሪካ ከአሜሪካ ካፒታል አመፅ አራማጆች ጋር ለመደራደር እንደማትችል ሁሉ የኢትዮጵያ መንግስትም ከህወሓት ጋር እንደማይደራደር ማስገደድ የማይታሰብ ነው ብሏል። በሌላ በኩልም የጆ ባይደን አስተዳደር የውጭ ፖሊሲ እርስ በራሱ የተጣረሰና ወጥነት የሌለው ነው ሲሉም አስታውሰዋል። የዲያስፖራ ማህበረሰብ አባላቱ ከዚህ አንጻር ቀጠናዊ የጸጥታ የሰላምና ደህንነት ጉዳዮች ላይ ትኩረት ሰጥቶ መስራት እንደሚያስፈልግ አውስተዋል። እንዲሁም አንድነትን ማጠናከርና ቋሚ የሆነ የገቢ ማሰባሰቢያ መንገድ ሊፈጠር ይገባል ነው ያሉት። በታላቁ የኢትዮጵያ ህዳሴ ግድብ ላይ በአፍሪካ ህብረት አስተባባሪነት የሚካሄደው የሶስትዮሽ ድርድር ትክክለኛ የመፍትሄ መንገድ መሆኑን በኢትዮጵያ የቻይና ኤምባሲ ምክትል የልዑክ ኃላፊ ዢ ፒያን አስታወቁ። ዢ ቲያን በተለይ ለአዲስ ዘመን እንደገለጹት ቻይና የህዳሴ ግድብን አስፈላጊነት በውል ትረዳለች። በአፍሪካ ህብረት የሚካሄደው የሶስቱ ሀገራት የሶስትዮሽ ድርድር ለመፍትሄው ትክክለኛ መንገድ ነው፣ ለድርድር ሂደቱም አስፈላጊውን ድጋፍ ታደርጋለች ብለዋል። የህዳሴ ግድቡ ዓለም አቀፉን ህብረተሰብ ቀልብ እየሳበ መሆኑ ያስታወሱት ዢቲያን እንደ አንድ የአፍሪካ ወዳጅ ሀገር ቻይና የግድቡ አስፈላጊነት በተለይም ለኢትዮጵያ ልማት ያለውን ጠቀሜታ በውል ስለምትረዳም በአፍሪካ ህብረት አስተባባሪነት የሚካሄደውን ድርድር እንደምታበረታታም አስታውቋል። አካሄዱ መፍትሄ ለማግኘት ትክክለኛ መንገድ መሆኑን ጠቁሞ እኛ ለአፍሪካዊ ችግሮች ጉዳዮች አፍሪካዊ መፍትሄዎች እንዲያገኙ እንደግፋለን፣ እያንዳንዱ ሀገርም ድርድሩን በሰላማዊ መንገድ በመቀጠል በሶስቱ ወገኖች በኩል ተቀባይነት ያለው መፍትሄ እንዲያገኙ እናበረታታለን ብለዋል። ከሶስቱም ተደራዳሪ ሀገሮች ጋር የጠበቀ ግንኙነት ስላለን ሁሉም አካላት ድርድሩን በሰላማዊ መንገድ እንዲቀጥሉና ስምምነት ላይ እንዲደርሱ እገዛ እናደርጋለን ሲሉም አስታውቀዋል። ኢትዮጵያ፣ ሱዳንና ግብጽ የአፍሪካ ህብረት ከሚያካሄደው ድርድር እንዳይወጡና ልዩነቱን በውይይት እንዲፈታ ቻይና ትደግፋለች። ቻይና በአፍሪካ ህብረት አደራዳሪነት ያለማንም ጣልቃ ገብነት ለሚካሄደው የሶስቱ ሀገሮች ድርድር ዘላቂ መፍትሄ እንዲያመጣ ሀገራቸው ድጋፍ እንደምታደርግ አስታውቀዋል። የሃይማኖት መሪዎች ትውልዱ መልካሙን መንገድ እንዲከተል የመቅረጽ ስራን አጠናክረው መቀጠል እንዳለባቸው ተመለከተ። የሃይማኖት ተቋማቱ ለሁለት ቀናት የሚቆይ በሰላም ግንባታ ተግዳሮቶችና መፍትሄዎቻቸው ዙሪያ የሚመክር መድረክ ዛሬ በቢሾፍቱ ከተማ ተጀምሯል። የሰላም ሚኒስቴር ዴኤታ ወይዘሮ ፍሬአለም ሽባባው ሀገሪቱ የተጋረጠባትን ፈተና በብቃት እንድትወጣና የያዘችው ተስፋ ማሳካት እንድትችል የሃይማኖት መሪዎችና ተቋማቱ በትብብር መስራት ይጠበቅባቸዋል ብለዋል።
ህብረተሰቡ በተለይም ወጣቱ ትውልድ መልካሙን ዲከተል ስለሀገራቸው ሰላምና አንድነት በጋራ እንዲተጉ የመቅረጽ ስራ ከሁሉም ቅድሚያ ሰጥተው ማጠናከር እንዳለባቸው አመልክቷል። የሁሉም ሃይማኖት መንፈሳዊ መሪዎች ሀገሪቱ አሁን ያለችበትን ወቅታዊ ሁኔታ በአግባቡ በመረዳት ፈተናዎችን ለማለፍ በጋራ የሚቆሙበት ወቅት ነው ብሏል። የህዳሴ ግድብና ስድስተኛው ጠቅላላ ምርጫ በስኬት እንዲጠናቀቅ የድርሻቸውን እንዲወጡም ተናግረዋል። እየተወራረሰ የመጣውና ስካውን ያልተቋጨው የፖለቲካ ስር ሰንሰለት ለዘላለም ሊበጠስ ይገባል ሲል ፖለቲከኛ አንዱ አለማራጌ 3000 ለሊት የሰኘው መጻፉን ባስመረቀበት ለት ገለጸ። ፖለቲከኛ አንዱ አለማራጌ በስራት ያሳለፈውን አጠቃላይ ታሪክ የሚያትስ 3000 ለሊት የሰኘ መጻፍ ትላንት በጊዮን ሆቴል አስመርቋል። በምርቃት ስነ ስርዓቱ ላይ አንጋፋ የፖለቲካና የጥበብ ሰዎች እንዲሁም የሰባይ መብት ተሟጋቾችና ጥሪ የተደረገላቸው እንግዶች ተገኝቷል። በስር ህይወታቸው የነበረውን ተመክሮ እንደ ማስረጃ የተጠቀሱት ፖለቲከኞቹ የኢትዮጵያ የስር ቤት ሁኔታ ሊሻሻል ይገባል፣ ይህ ካልሆነ ግን ጊዜውን ጠብቆ ሁሉም የገፈቱ ቀማሽ ይሆናል ሲሉ በተቋሙ የሚሰራውን ግፍ ኮንነዋል። መልክቶ ያንስ ተጨማሪ ያላት በፖለቲከኛ አንዱ አለማራጌ የተጻፈው 3000 ሌሊቶች የተሰኘው መጽሐፍ በትላንት ነው ለት ተመርቋል። መጽሐፉ አቶ አንዱ አለማራጌ በስራት ያሳለፈውን አጠቃላይ ታሪክ እንደሚያትት በምረቃ ስነ ስርዓቱ ላይ ተገልጿል። በምረቃ ስነ ስርዓቱ ላይ አንጋፋ የፖለቲካና የጥበብ ሰዎች እንዲሁም ሰባዊ መብት ተሟጋቾችና ጥሪ የተደረገላቸው እንግዶች ተገኝተዋል። የ3000 ሌሊት ጻፊ ፖለቲከኛ አንዱ አለማራጌ እየተወራረሰ የመጣውና እስካሁን ያልተቋጨው የፖለቲካ ስር ሰንሰለት ለዘላለም ሊበጠስ ይገባል ሲል በምረቃ ስነ ስርዓቱ ላይ አውስቷል። የመጨረሻው የመጻፊ ርዕስ የወይኑ ሰንሰለት ይሰኛል። ያ መጽሐፍ ያ ፓርት የሚያወራው ከነልጅ ያሱ ጀምሮ ከዛ ለጃባው የመታሰር ሌሎችም ይያለ እስካሁን ድረስ ያልተቋጨ የፖለቲካ ስር ሰንሰለት አለ። ይህ የፖለቲካ ስር ሰንሰለት ለዘላለም እንዲበጠስ ፈልጋለሁ። በስር ህይወታቸው የነበረውን ተሞክሮ እንደማስረጃ የጠቀሱት በመጽሐፉ የምረቃ ስነ ስርዓት የተገኙት ፖለቲከኞቹ የኢትዮጵያ የስር ቤት ሁኔታ ሊሻሻል ይገባል፣ ይህ ካልሆነ ግን ጊዜውን ጠብቆ ሁሉም የገፈቱ ቀማሽ ይሆናል ሲሉ በተቋሙ የሚሰራውን ግፍ ኮንነዋል። በተለያዩ ምክንያት እስር ቤት ውስጥ ጥፋት ካጠፉ በኋላ ተጨማሪ ከሌሎች እስረኞች ተለይተው ከተፈረደባቸው ሰዎች ጋር ነው ስንታሰር የነበረው። ማሰቃየት በሚችሉበት መንገድ ሁሉ አሰቃይተዋል። ጨለማ ቤት ከተዋል፣ ቀዝቃዛ ቦታ ውስጥ አስረዋል፣ ሰውን በግል አድርገው ብዙ ነገር አድርገዋል። ቻገር ግን ይሄው ነው ተራ የመጣየው። ትናንት አሳሪ የነበሩት ዛሬ ሌላው እንዲሁ እየተከተለ በጃንሆይ መጨረሻ በተለምዶ ስሳዎቹ የሚባሉት ማለት ከመረሸናቸው በፊት ከአመት በላይ ታስረው ነበር። ደርጎች ከዚህ ተምረው ወደፊት የሚመጣውን ማን ያውቃል በሚል የተሻለ እስር ቤት ሳይገነቡ ለሰኛ የሚቀርበውን ምግብ ሳያሻሽሉ ራሳቸው ገብተው ማቀቁበት። ኢህአዴጎችን ያንኑ መንገድ በመከተል ወህኒዎቹን ማሰቃያ አድርጎ አስቀጠሉ። አሁን ማጠፊያ ወጠራቸው። የብልጽግና አመራሮች ከሶስት መንግስት ተምረውና ልብ ከስተው እስር ቤቶቹን ምቹ ያደርጓቸው የሚጠቀሙት እነሱ ናቸው። ስለ ሰላም፣ ስለ አንድነትና ስለ ነጻነት የቆመን አካል ካላግባብ አስሮ ማሰቃየት፣ ምንም በማያውቀውና ባልፈጸመው ወንጀል የስር ገፈት ማቅመስ፣ በተቋም ውስጥ የሚደርሱ እልፍ አስተዳደራዊ በደሎችም እንዳሉና ይህን በሚያደርጉና ህግን በተጻረሩ አካላቶች አማካኝነት ደግሞ ልጆች በአባት ፍቅር መራብ፣ ሚስቶች ለችግሩ ጫንቃ ሆነው ኃላፊነቱን መሸከም በማለት የስር ሰንሰለቱ ያለውን የጉዳት መጠን ገልጸዋል። እሱ የታሰረበት ምክንያት እኛ እኮ ከዚህ የተሻለ መኖር እንችላለን፣ ደህና መንግስት መፍጠር እንችላለን፣ የምንሄድበት መንገድ ጥሩ አይደለም፣ ይባካችሁ እናስተካክል። ለዚህ ነው የታሰሩት። ሶስት ሌሊታት ከነ ልጆቹ ከነ ባለቤቱ ከነ ወንድሙ ከነ እህቱ ስንትና ስንቶች እኮ ታሪካችሁ የማይገለጽ እስር ቤት ገብቶ የማይወጡ አላችሁ። ልጃቸው ሲታሰር በልጃቸው መታሰር፣ ባላቸው ሲታሰር በባሎቻቸው ስቃይና መከራ፣ በብቸኝነት ቤተሰብን በማስተዳደር ወንድማቸው ሲታሰር በመጠየቅ በእስር ቤት ተመላልሶ ሳይሰለቹ ደግሞ እንደ ዶክተር ሰላም በጣም ለትዳር ጓደኞቻቸው ጽናት ሆኖ እዚህ እንድንደርስ ከመከራ ወጥተን
ወደ ደስታ ቀን እንድንመጣ የረዱን እናቶች እህቶች እግዚአብሔር ይስጥልላችኋለሁ። ዶክተር ሰላምንም አመሰግናለሁ። አክለውም በዚህ ሁሉ ችግር አልፎ ለዚህ ጊዜ የበቃውን ፖለቲከኛ አንዱ ዓለም አራጌን አመስግነዋል። ካለፉት መጥፎ ጊዜያትና ካስከተሉት ቀውስ ተምረን ሁሉም ኢትዮጵያዊ ከብሔርና ከዘር እንዲሁም ከተረኝነት ርቆ ከራሱ አልፎ ሌሎችን ሰው ለማድረግ የበኩሉን ሊወጣ ይገባል ሲሉ የሰባዊ መብት ተሟጋቹ ኦባንግ ሜይቶን ጨምሮ በስነ ስርዓቱ ላይ የተገኙ ፖለቲከኞች መልእክታቸውን አስተላልፈዋል። 3000 ቀላል ለሊት አይደለም። 3000 ቀርቶ 3 ሰከን 3 ደቂቃ ይህን ሁሉ ዋጋ ከፍሎ ያንን ሁሉ መስዋዕትነት አሳልፎ ለዚህ ቀን ስላበቃክ እንኳን ደስ አለ ማለት ፈልጋለሁ። አንዱ ዓለም በምንም አይነት ሁኔታ ሰላማዊ ከሆነ መንገድ ውጪ ትግል ማድረግ አይገባንም የሚል አቋም የውጭ ዜና። ኤርትራ የአሜሪካ መንግስት በሀገሬ ባለስልጣናት ላይ ማቀመጣሉ አሳፋሪ ተግባር ነው ስትል ኮነነች። አሜሪካ በኤርትራና በኢትዮጵያ ባለስልጣናት ላይ የቪዛ ክልከላው ውሳኔን ጨምሮ የተለያዩ ማቀቦች መጣላው ይታወቃል። ኤርትራን በተመለከተ ከዚህ በፊት ጥላቸው የነበሩ ሰፊ ማቀቦችን ባሉበት እንደሚቀጥሉም የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ተናግሯል። ከዚህ የጉዞ ገዳ በተጨማሪ አሜሪካ ለኢትዮጵያ በመተሰጠው የምጣኔ ሀብትና እንዲሁም የሰላምና የደህንነት ድጋፍ ላይ መጠነ ሰፊ እቀባ ማድረጓን የውጭ ጉዳይ መስሪያ ቤት መግለጫ መልክቷል። ይህንንም ተከትሎ ነው የኤርትራ ከፍተኛ ባለስልጣናት የአሜሪካ ውሳኔ አስደነግጥም ውሳኔውም ትርጉም አልባ ነው ያለችው። ኤርትራ ፕሬስ ባለስልጣናቱ ነገረኝ ብሎ እንደጻፈው የአሜሪካ ማዕቀብ መጣል የኢትዮጵያና የኤርትራን ግንኙነት ይበልጥ የሚያጠናክር እንጂ ወደኋላ የሚጎትት አይደለም ሲል ኤርትራ ፕሬስ ዘግቧል። የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ሲተላለፍ የነበረው የዜና ወጃ የተከታተላችሁትን ይመስል ነበር። ይድነቃቸው ተሾመ ዜናዎቹን አቅርብ ያለው ስለተከታተላችሁን ከልብ እናመሰግናለን። ጥሩ ጊዜ ከኢሳት ጋር ሰላም።